ጤና ይስጥልን እንደምን አላችሁ የዋልታ ቤተሰቦች ዋልታ ሰሞነኛ ጀምሯል ሰኞ ላይ እንገኛለን እንግዲህ እንደተለመደው ሰኞና አርብ የተለያዩ ጉዳዮችን ያነሳን በቋሚነት ከእናንተ ጋር ቆይታ የምናደርግበት መርሃ ግብር ነው ዋልታ ሰሞነኛ በዛሬው ቆይታችንም የተለያዩ ርዕሰ ጉዳዮችን ከኢትዮጵያ ወቅታዊ ሁኔታ ጋር ያሰናሰነን ለማየት እንሞክራለን ተወያዮች አሉ ባልደረቦች ሳሙኤል ሀጎስና አስማሬ ቸኮል እንኳን ደህና መጣችሁ እንደ በቅርብ እንግዲህ እንደጀመርነው የዋናውን ርዕሰ ጉዳይ አንስተን ከመወያየታችን በፊት በውይይት ብዙም አናዳብረው ግን ለተመልካቾች አጫጭር መረጃዎችን ሰጥተን እናልፋባቸው ነገሮች ቢኖሩ ጥሩ ነውና አስማሬ ካንተን እነሳ ዛሬ ምን አይነት መረጃዎች በስፋት እየተዘዋወሩ ነው የሚለውን አንድ ሁለት መረጃዎች ነገርና ወደ ሳሙኤል እንሄዳለን አመሰግናለሁ ስንታየው ያው እንደሚታወቀው እንግዲህ የጳጉሜ ወርን ወደ አዲስ አመት መሸጋገሪያ የማድረጉ ዝንባሌ እየተለመደ መጣል በኢትዮጵያ መንግስት ማለት ነው ቀናቱን በተለያዩ ሲያሚዎችና ሁነቶች በማክበር አንድነትን ፍቅርን ህብረትን የሚያሳዩ ጉዳዮች እየተንጸባረቁበት ነው የሚገኙት ከጥቂት አመታት ወዲህ ማለት ነው በዛሬው ዕለትም እንግዲህ የኢትዮጵያ ቀን በአዲስ አበባ ከተማ ደረጃም በመላው ኢትዮጵያ ደረጃም ታስበውሏል ማለዳው ላይ እስከረፋዱ ድረስ በመስቀል አደባባይ ወይም ደግሞ በአብዮት አደባባይ የኢትዮጵያ ቀን ተከብሯል በርካታ ቁጥር ያላቸው ዜጎች ተገኝቷል የኢትዮጵያን ሰንደቅ ዓላማ የመስቀል ስነ ስርዓትም ተካሂዷል ከዛ በተጨማሪ ደግሞ በሽራተን አዲስም የፓናሉ ይተካሂዷል ማለት ነው በነገው ዕለት የአገልግሎት ክብር ቀን ይቀጥላል የበጎነት ቀን ይያለ የጀግነት ቀን ይያለ እንግዲህ አምስቱን ቀናቶች የሚታሰብ ይሆናል ማለት ነውና ይሄ አብዛኛውን ኢትዮጵያዊ በተለይ አሁን ካለንበት ወቅት የሁኔታ አንጻር ሀገራዊ ስሜትን ከፍ በማድረግ የራስ የሆነ ፋይዳ እንዳለው ለማስተዋል ይችላል በትናንት ለውት በዋዜማው ጀምሮ የኢትዮጵያ ሰንደቅ ዓላማ በአዲስ አበባ የተለያዩ ቦታዎች ላይ የከንቲባ ጽፈት ቤትን ጨምሮ ማለት ነው በጣም ጎዳናዎች አሸብርቀው ነበር ሰዎች በብዛት እየተጋሩት ያለ መረጃ ነው በነገው ለተም እንግዲህ በሌላ ሲያሜና ሁነት ይቀጥላል ማለት ነው መልካም ሳሙኤል እንደምትረዳውም የዚህ የጳጉሜ ቀናትን በተለያዩ ሲያሚዎች የማክበሩ ነገር ከቅርብ ጊዜ ወዲህ መጣ ነው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ስልጣን ላይ ያሉ ነው በ2009 ተጀምሮ የነበረው ጠዋትም ስናነሳው ነበር ይሄንን በእንደምን አደርሽ ቆይታችን ነሐሴ 26 ጀምሮ እስከ ጳጉሜ 5 ድረስ 10 ተከታታይ ቀናትን በተለያዩ ቀናት ሳይመው ሲያከብሩ ነበር ኃይለ ማርያም በስልጣን ላይ ያሉ ከዛ ጋር ተይዞ እንግዲህ አንዱ ይሄ ትልቁ ዓላማቸው ተብሎ የሚታሰበው ኢትዮጵያ ነትን መረዳዳትን መተሳሰብን ማጉላት ነው ግን እነዚህ የሰርክ መሆን መቻል አለባቸው አንድ ቀን ዛሬ ለምሳሌ ኢትዮጵያዊነት ቀን ብለን ስናስብ ከፍ አድርጎ የሚሄድ ነገር ይፈልጋል ዛሬ ብቻ የኢትዮጵያዊነት ቀን ሆኖ ነገ ወደ መከፋፈል ምናምን ሳይ የምትመለስበት መሆን የለበትም ቀጣይነቱን ማጠናከር ላይ የበለጠ መስራት የሚያስፈልግ ነው በነገራችን ላይ ከሰዓት ዛሬ የአዲስ አበባ ምክትል ከንቲባ አዳነች አቤቤ በለ ህልውና ዘመቻው ላይ የተፋለመ ለሚገኘው የመከላከያ ሰራዊት በሚኒስቴሩ ተገይተው እንኳን አደረሳችሁ መልካምኞታቸውን የመግለጽና ስጦታ የማመርከት መርሃ ግብርም እኛ እየተዋየን ባለንበት ሰዓት እየተካሄደ ነው አስማራ ሳሚያን ተጋምናለ በጎሶው ያመቱ በጎሶው ሽልማትን እናንሳ በአትላንቲክና ሁለት በድምቀት ተካሂዷል ብዙዎችንም ያስደሰተ አንድ ሽልማት ተደርጓል የበጎሰው እንግዲህ በየአመቱ በጎ ስራ ይሰሩ በተለያዩ ዘርፎች በጎ ሰዎችን እየሸለመ እንግዲህ ዘንድሮ 9ኛው ላይ ደርሷል የ9ኛው የበጎሰው ሽልማት ነው በአትላንቲክና ሁለት የተካሄደው የዘንድሮ አመት እንግዲህ ልዩ ተሸላሚ ብሎ የሽልማት ያበረከተው ለጸሐፌ ትእዛዝ አክሊሉ ሀብተወልድ ነው ይህ ብዙዎችን ያስደሰተ በተለያዩ የማህበራዊ ትስስር ገጾችም ብዙዎች ሲቀባበሉት የነበረ መረጃ እንደሆነ መመልከት ይችላሉ። የሚያስደስታውን በተለይም ላለንበት ዲፕሎማሲ እጅግ ወሳኝ ለሆነበት ጊዜ ተምሳሌት የሚሆኑ ሰው ይመስሉኛል ጻፍ የተዛዘ አክሊሉ የተሰጣቸው ክብር የሚገባቸው እንደሆነ ብዙዎች በዛ ረገድ ሲነጋገሩት የነበረ መረጃ ነው። ሌሎችም በርከት ያሉ እንዲሁ ዘርፎች ነበሩ አንድ ሁለቱን እንደዚሁ ለመጨመር ያክል በተለይም በመንግስታዊ የሥራ ኃላፊነት ደግሞ የዚህ ዘመን የዲፕሎማቶች ከመንላቸው ሀገሪቱን በአለም አቀፍ መድረኮች ላይ ሲሟገቱ ያስተዋልናቸው ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኢነርጂ ሚኒስትሩ እንዲሁ ተሸላሚ ሆኗል በመንግስት የሥራ ኃላፊነት ዘርፍ
በአመቱ ላሳዩት ከፍተኛ አስተዋጽኦ እንዲሁ ሽልማት ተበርክቶላቸዋል። እንግዲህ ከዚህ ቀደም በተለይም በጸጥታው ምክር ቤት በተባበሩት መንግስታት የጸጥታው ምክር ቤት የተሟገቱበትን ሂደት ኢትዮጵያን የሚረሱት አይመስለኝም። በሌሎችም እሳቸው ቀደም ሲል እንደውም የጠቅላይ ሚኒስትር ኃይለ ማርያምን እያነሳቸው ነበር። ወደ ስልጣን ያመጡ የመጀመሪያ እሳቸው ናቸው። እሳቸውን አመሰግናለሁ ብሏል መድረክ ላይ። ጠቅላይ ሚኒስትር አብይም እንዲሁ በስልጣን ዘመን የቆይቼ ለሀገሬ አስተዋጽኦ እንዳበረከት ስለፈቀዱልኝ እሳቸውን አመሰግናለሁ ብሏል። ሌሎችም በርከት ያሉ ዘርፎች ነበሩ። በንግድና ስራ ፈጠራ እንዲሁ ባለሀብቱ በላይነህ ክንዴ እንዲሁ ተሸላሚም ነበሩ። ደማቅ በሆነ ስነ ስርዓት በትላንትናው ዕለት ተካሂዷል የ9ኛው የበጎ ሰው ሽልማት። የዶክተር ኢንጂነር ስለሺ በቀለ ላይ አንድ ነጥብ እናነሳ። የቀድሞ ጠቅላይ ሚኒስትር ያመሰግኑበት ነጥብ ከፖለቲካ መዋቅር ውጪ የሆነን ሰው ማለት መደበኛ ሲቪል የሆነና ምሁር የሆነን ሰው የውሃ ምህንድስና ምሁር ናቸው ሰው በትክክል ግን ያው ፖለቲከኛ አይደሉም ነውና ከዛ መዋቅር አውጥተው ብዙ ጊዜ አሁን ስልጣን ሲታሰብ ካድሬ ነው የሚታሰበው። ጠቅላይ ሚኒስትሩም እንደሚታወቀው ከዩኒቨርሲቲ የመጡ ሰው ናቸው፣ አካዳሚሻን ናቸው። ያን ነጥብን ማጉላት የፈለጉ ይመስለኛል። የግድ ሀገርን መምራት የሚችለው የፖለቲካ መዋቅር ውስጥ ያለ ሰው ብቻ አይደለም፣ ሲቪልም ሊሆን ይችላል፣ ምሁርም ሊሆን ይችላል፣ የትኛውም ሙያ ያለው ሰው ሊሆን ይችላልና ወደዚህ ወደ ስልጣን እርከን በማምጣት ለሀገሬ የራሴን አስተዋጽኦ እንዳበረክት ስላደረጉ በጣም አመሰግናለሁ ብሏል። ዶክተር አብይ አህመድም ይህን ጉዳይ እንድቀጥል በማድረጋቸው የሚል ነጥብ አንስተዋልና ትልቅ ሀሳብ ይመስላል። መልካም። በእውቀቱ ስዩምም እንዲሁ ተሸላሚ ነው። በተለይ አዝናኝ መጣጥፎችን በማቅረብ እንዲሁም ደግሞ የተለያዩ የመድረክ ስራዎች ላይ ቀልድን መሰረት አድርጎ ግን እያዋዛ ብዙ ቁም ነገርን የሚያስጨብጥ ወጣት ወይም ደግሞ በጉልምስና ደረጃ ላይ ያለ ኢትዮጵያዊ ነው። ውጭ ሀገር ነው የሚኖረው በእርግጥ በሁነቱ ላይ ባይገኝም፣ ግን በጣም አንደኛው ቀልብ ሳቢ ከነበሩት ውስጥ የ9ኛው በጎ ሰው ሽልማት ሁነት ይህን መጥቀስ እንችላለን። ሁሉንም ማህበራዊ ሂስ በሶሻል ክሪቲክስ እያዋዙ ማህበራዊ ጸጸቶችን በመንቀስ በማውጣት ለነገሩ ሽልማቱ በወኪሉ በኩል ከደረሰው በኋላ እሱም ጽፏል አንድ ጥሩ ጽሁፍ፣ በተለይ ከቁመቱ ጋር እያይዞ በጣም ያዝናና ነው። የግል የፌስቡክ ገጹ ላይ አለ። መልካም እንኳን ደስ ያላችሁ ማለት እንወዳለን። ተሸላሚዎቹን ያልተሸለሙ ደግሞ እጩ ሆነው ወደ መጨረሻው ዙር ደርሰው ያልተሸለሙ አሉ። ነገ ከነገ ወዲያ በደንብ ደግሞ ሰርተው የበለጠ ገዢ ሲሆኑ በሀሳባቸው ሲያሸንፍ ይሸለማሉ ብለን እናስባለን። ተመልካቾች ይህን ያክል እዚህ ቆይታ ላይ ካደረግን በጥልቀት የምንመለከታቸውን ጉዳዮች ወደ ማንሳቱ እንሂድ። የመጀመሪያው ጉዳያችን እንግዲህ ከዚሁ ከአገራዊ ወቅታዊ ሁኔታ ጋር የሚያያዝ ነው። የአሸባሪው የህወሓት የሚዲያ ክንፍ ወይም ደግሞ ይሄ ዲጂታል ወያኔ የምንለው ዝግጅት እያደረገ ያለበት አንድ መረጃ ወይም ደግሞ ዓለም አቀፍ ጫናን የመፍጠሪያ መንገድን የተመለከተ ዋልታ ትናንትና አካባቢ መረጃ ደርሶት ይፋ አድርጎ ነበረ። እሱ በጣም በርካቶች የተጋሩት ኦልሞስት ከ600 በላይ ሰዎች የተጋሩት በርከት ያለ አስተያየትን ያስተናገደ እንዲሁም ደግሞ ከ250,000 ገደማ ሰዎች ደግሞ ያነበቡት መረጃ ነው። እሱን በደንብ አፍታተን እንድናየው ወደናል። እንግዲህ ከዚህ በፊት እንደምናስታውሰው በጠቅላይ ሚኒስትር ጽህፈት ቤት ያለው የወቅታዊ ሁኔታዎች ማጣሪያ እና የመረጃ ገጽ ሱዳን አካባቢ ወደ ገዳሪፍ ወንዝ ላይ የሽብር ቡድኑ አንደኛው መገለጫው አመራሮቹ ሲገደሉ ወይም ደግሞ ታጣቂዎቹ ሲገደሉበት ጭኖ የመሸሽና እንዳይለዩ አድርጎ አንገታቸውን እስከ መቁረጥ የመድረስ የጭካኔ እንትን ውስጥ እንደገባ ይታወቃል። ግን እሱን እንዴት ለፕሮፓጋንዳ ዘመቻ እንደሚጠቀምበት ስንመለከት ነበር። ከዚህ በፊት ቀደም ብለን እንደጠቀስ ነው የጠቅላይ ሚኒስትር ጽህፈት ቤት ስር ያለው ይህ የመረጃ ማጣሪያ መዋቅር ይፋ አድርጓል፣ እንዲህ ሊያደርግ ነው የሚል እሱ በተባለ በወዳው በቀናት ልዩነት ያንን ሲያደርጉ አይተናል። ዓለም አቀፍ መገናኛ ብዙሃን ምን ያክል ሲያራግቡት እንደነበረ ኮሊደር ይከፈት የሚለውንም እንደዚሁ አያይዘው ጫና ሲፈጥሩበት የነበረ ሁኔታ ነው ያለው። ሳሙኤል እሱን እናንሳና በዝርዝር እንመለከታለን። ካንተን ጀምር። አዎ እንግዲህ የሀሰት ዘመቻው አሁንም እንደቀጠለ መሆኑን ማሳያ ይመስለኛል። የዛሬ ሳምንት ያነሳን ነበር ከመገለጫዎቹ መካከል የሀሰት ዘመቻ አንደኛው ነው። ቀደም ሲል ያነሳው ሐምሌ መጨረሻ ላይ እየተደረገ ነበር። በተለይም በጠቅላይ ሚኒስትር ጽህፈት ቤት የወቅታዊ ሁኔታዎች ማጣሪያ ማስጠንቀቂያ አንድና ማስጠንቀቂያ ሁለት ብሎ ቀድሞ ተመሳሳይ አሁን እንደወጣው አይነት መረጃ ቀድሞ አፈትልኮ የወጡ መረጃዎችን ይፋ በማድረግ ነበር አሸባሪው ቡድን
ቀጣዩም ሳምንት ተመሳሳይ ነገር ታስተውለናል። መጀመሪያ እንደው መረጃውን ያወጣው አሶሺየትድ ፕሬስ አፍሪካ ነበር። 50 የሚሆኑ ሰዎች በዚህ በወንዝ ዳርቻ አካባቢ ተገድለው ተገኝቷል የሚል መረጃ የአይን ማኞችንም ጭምር አናግሬ ነው ሁለት በሱዳን የሚገኙ ሐኪሞችን አናግሬ ነው ይሄንን መረጃ ያወጣሁት ብሎ አሶሺየትድ ፕሬስ አውጥቶት ነበር። ከዛ በኋላ ዋሽንግተን ፖስትም እንደዚሁ በተመሳሳይ አውጥቶት ከዛ በኋላ በአለም አቀፍ ተቋማት ላይ የሚሰሩ እንደ ዶክተር ቴድሮስ አድሃኖም እና የመሳሰሉ ተጽዕኖ የሚፈጥሩ የአሸባሪ ቡድን ደጋፊዎች እንዲሁ መረጃውን ሲቀባበሉት ነበር። ከፍተኛ የሆነ ጫናን የኢትዮጵያ መንግስት ላይ ለማሳደርም ሲሞከር ነበር። በዚሁ ሰሞን ነበር ከቀናት በኋላ ሳማንታ ፓወር ወደ ኢትዮጵያ የመጡት። እነዚህ መገናኛ ብዙሃን የ ሳማንታን ጉዞ እንዲሁ የኢትዮጵያ መንግስት ላይ ተጽዕኖ ሊታሳድር ነው የምትሄደው የሚል ይዘት ያለው መረጃ ይዘው ሲወጡ ነበር በመገናኛ ብዙሃኖቻቸው በኩል። ወደ 50 የሚሆኑ ዜጎች ናቸው ተገድለዋል ያሉት። ነገር ግን እኛም ታስታውስ ከሆነ የሁመራ ነዋሪዎችን የአካባቢው ነዋሪዎችን በስልክም ደውለን ለማናገር ሞክረን ነበር። ግድያው ተፈጽሟል የተባለበት አካባቢ ደውለን እንዲሁ ለማናገር ሞክረን ነበር። ነዋሪዎቹ ምንም አይነት ግድያ በወቅቱ እንዳልተፈጸመ ነበር እንዲሁ የነገሩን። ከዛ ማስጠንቀቂያ ሁለት ብሎ የወቅታዊ ሁኔታዎች ማጣሪያ እንዲሁ ፋክት ቼክ ባወጣው መረጃ መሰረትም እንዲሁ ወደ 300 የሚጠጉ በጦርነቱ ወቅት ህይወታቸው ያለፉ እንዲሁ የአሸባሪው ቡድን አባላትን በሲኖትራክ ጭኖ ወደ መቀሌ ሲጓዝ እንደነበር እነዚህንም የታጣቂ ቡድን የተገደሉ ዜጎች እንግዲህ በጅምላ መቃብር ውስጥ ቀብሯቸው ከዛ የጅምላ ጭፍጨፋ ተካሂዷል ብሎ መቃብሩን ሊያሳይ እንደሚችልም በማስጠንቀቂያ ሁለት እንዲሁ ይፋ ማድረጉን እናስታውሳለን። ቀደም ሲል እንዳልኩት የሳማንታ ፓወርን ጉዞ በዚህ መንገድ እንዲቃኝ የኢትዮጵያ መንግስት ላይም ተጽዕኖ እንዲያሳድሩ ነበር ይህ መረጃ በስፋት ሲወጣ የነበረው። መናበባቸውንም እንዲሁ ስናነሳ ነበር። የነዚህን ተቋማት የሐሰት መረጃ ይወጣል፣ ከዛ ዓለም አቀፍ ተቋማት ያጮሁታል፣ ተጽዕኖ ፈጣሪ የአሸባሪ ቡድን ደጋፊዎች እንዲሁ ከዛ የኢትዮጵያ መንግስት ላይ በሐሰት መረጃ ተጽዕኖ ታሳድራለ ሚል መረጃ ነበር ሲወጣ የነበረው። ግን በዛኑ ሰሞን የአትላንቲክ ካውንስል የአፍሪካ ማዕከል ምክትል ዳይሬክተሯ እንዲሁ ከቢቢሲ ጋር ቆይታ አድርገው ነበር፣ ብሮንዊን ብሩተን የሚባሉት እና ከቢቢሲ ጋር በነበራቸው ቆይታ የአሸባሪ ቡድን ማነቆ እንደሆነባቸው በተለይም ወደ ትግራይ ክልል ሰብአዊ እርዳታን ለማድረስ በሚሞክሩበት ወቅት አሸባሪ ቡድን ያንን እየፈቀደ እንዳልሆነ በተለይም በሁለቱ ክልሎች የፈጸመው ወረራ ደግሞ በአማራና በአፋር ክልሎች የፈጸመው ወረራ ደግሞ ለሰብአዊ እርዳታ ድጋፉን ለማድረስ ትልቅ ማነቆ እንደሆነባቸው እንዲህ ሲያነሱ ነበርና ተመሳሳይ መረጃ ይመስለኛል አሁን የሚወጣው። በዚህ መንገድ መቃኘት እንችላለን። መልካም አስማሪ። የዚህ ጉዳይ በተለይ አፍትልኮ የወጣው መረጃ ጉዳይ ስንመለከት አንደኛው በልካውን ቅድም ሳሚ ሲያነሳ የነበረው ከዚህ በፊት ከወራ ሐምሌ አካባቢ እዚህ በሱዳን ወንዝ ላይ የተፈጸመውና እንዴት ለሐሰተኛ ፕሮፓጋንዳቸው መነሻ ሲያደርጉት እንደነበረ የተመለከትንበት ነው። አሁን ላይ ደግሞ እየተዘጋጁ ያሉት በዚህ በተከዜ ወንዝ ላይ ጨምሮ ይህንኑ ተመሳሳይ ድራማ የመስራት ነገር እንደሆነ ነው መረጃዎች ያመለከቱት። ከዛ ባሻገር ረሃብ እንደተከሰተና በረሃብ ምክንያት በርካታ ትግራዋይ ዜጎች ሞቱ ወይም ደግሞ ያለቁ ስለመሆኑ እንዲሁ ዓለም አቀፉን ማህበረሰብ በተሳሳተ መንገድ ለመውሰድ እየፈለገ እንደሆነ፣ ለዚህ ደግሞ በጣም አስደንጋጭ የሆኑ ምስሎችን ከአስርት ዓመታት በፊት የነበሩ በተለይም 77ና ከዛ በፊትም በነበሩ የድርቅና ረሃብ ዘመን ላይ የተነሱ ፎቶግራፎችን ጭምር የመጠቀም ዝግጅት እንዳላቸው ነው የሚነሳውና እነዚህ አይነት ሴራዎች ወደት ሊያደርሱን ይችላሉ? ኢትዮጵያንስ በምን መልኩ መዘጋጀትና ይህንን ዲፌንድ ወይም ደግሞ መከላከል ይገባቸዋል? ምክንያቱም ይሄ በወጣ በደቂቃዎች ልዩነት ዓለም አቀፍ መገናኛ ብዙሃን እንዴት እንደሚሰሩት ተጽዕኖ ፈጣሪ የምንላቸው ግለሰቦች እንዴት ወደ ማራገብ እንደሚያመጡት ጭምር በስልት የተነደፈ ነገር ነው ስንመለከት የነበር ነውና እዚህ ላይ ያለን ሀሳብ እንጨምርበት። ዋልታ መውጣቱ በጣም ጥሩ ነገር ነበረ። ትናንት ትልቅ መነጋገሪያ ነበረ። ከዚህ በፊትም እናንተ እንዳነሳችሁት መንግስት ቀድሞ ያን ጉዳይ ማውጣቱ እውነታው ከየት ወገን እንደሆነ ለማሳየት አስችሏል። እና ዋልታ ትልቅ ኃላፊነቱን የተወጣ ይመስለኛል። በትላንትናው ዕለት እንደዚህ እንደዚህ አይነት ጉዳይ እየተከሰተ ነው፣ እንደዚህ እንደዚህ አይነት ነገሮች ተካተውበታል ወዘተ የሚል ነው ብዙዎች እንዳዩት አንተም ነግረህናል እና እኛም አይተነዋል። ይሄ በጣም ትልቅ ነገር ነው። ያው የተለመደ አካሄድ ግን ደግሞ ተጽዕኖ መፍጠር የሚችል አካሄድ ነው ጉዳዩ። የመገናኛ ብዙሃን በጣም ሴንሲቲቭ ሆነው ወይም ደግሞ ጉዳዩን በጣም በተደጋጋሚ ያነሱት ጉዳይ ነው።
እንደምታውቁት የምራቡ ዓለም ሀገራት ትኩረት የሚሰጡባቸው ወይ ጫና ሊያሳድሩብ ሲፈልጉ የዲሞክራሲ አድማስን አስፋ፣ የንግግር ነጻነትን አስከብር፣ እንደገና ደግሞ የሰብአዊ መብቶች ጥሰት ወዘተ ምናምን ነው የሚሉ ከዛ ውስጥ የሚካተት ነው ይሄና ነቅቶ መከታተል ያስፈልጋል። እንግዲህ እነሱ ይሄን ለማራገብ ብለው የራሳቸውን ወደ 20,000 እና ከዚያ በላይ የሚሆን የዲጂታል ሰራዊት ያዘጋጁበት ጊዜ እንደነበረ እናስታውሳለን። ዛሬን ቀድመው የተነበዩ ሰዎች ነበሩ። ለጥፋት ለልማት ቢሆን በጎ ነበረ፣ ግን ለጥፋት በዚህ ጊዜ ይሄ አይነት መዋቅር ያስፈልገኛል ብለው ቀድመው አደራጅተው አሰልጥነው የቴክኖሎጂ የቁሳቁስ ምናምን ግብዓት አሟልተው ያስቀመጡ ነው። በአገር ውስጥም በውጭም ሀገር ውስጥ ያለው በራሱ ጊዜ እየከሰመ ቢሆንም ማለት ነው። እና ይሄ የታሰበበት ስለሆነ በዛ መንገድ መመለስ ተገቢ ነው። ልክ ዋልታ እንዳረገው በዚህ መንገድ መረጃውን ቀድሞ መስጠት፣ መንግስትም በአስቸኳይ በመረጃ ማጣሪያው በኩል ቀድሞ ይፋ ማድረግ፣ የዓለም አቀፍ ሚዲያዎች ተገቢው መረጃ እንዲያገኙ ልክ አሁን ሳምንታዊ መግለጫ ይሰጥ የለ በፕሬስ ሴክሬታሪዋ፣ ልክ እንደዚ አይነት ተከታታይና ፈጣን ምላሾች መስጠት ያስፈልጋል። የሀገራችን ዜጎች ደግሞ እነዚህ መረጃዎች ከትክክለኛው የመረጃ ምንጭ መውሰድ መቻል አለባቸው። አሁን እንዳልከው በጣም የቆዩ ፎቶዎችን እየተጠቀሙ ነው የሚገኙት። ምናልባትም ራቅ ብሎ ያለው ሰው አገሪቱ አሁን ጦርነት ውስጥ እንዳለች ሲያስብ እንደዚህ አይነት ነገር ሊከሰት ብሎ ያስባል። ነገር ግን የእርዳታዎች መቀሌ መግባታቸውን የእርዳታ የጫኑ ተሽከርካሪዎች መቀሌ መግባታቸውን አይተናል። እነዚህን ጉዳዮች በአግባቡ መመርመርና መመዘን ያስፈልጋል እና በዚህ አካሄድ ነው ልንመታው የምንችለው ነው ብዬ ማስበው። መልካም፣ ወደ ሳሙኤል እንመለስና በተለይ ከዚህ ባስማ ፕሮጀክት የሚለውን ነገር እናስታውስ። እዚህ ጉዳይ ላይ የባስማ ፕሮጀክት አንዱ እንትን ሀሰተኛ መረጃዎች የሚሆን ምን የትኛውን ብቻ ለፕሮፓጋንዳችን ወይም ደግሞ ጫና ለማሳደር ያስችለናል ያሉትን አማራጭ ሁሉ በጥምረት መስራት ነው። እዚህ ውስጥ ዓለም አቀፍ መገናኛ ብዙሀንና ጡንቻ አላቸው የሚባሉ ተሰሚ ተጽዕኖ ፈጣሪ ግለሰቦች እንዴት በቅንጅት መረጃዎችን በደንብ መለወጥ እንዳለባቸው፣ በዚህ ሂደትም እንዴት ጫና ማምጣት እንደሚገባቸው ነው በስፋት የሚያወራው ይህ ፕሮጀክትና ከዛ አንጻር ስናየው ይሄኛው አንዱ ጉዳይ ይመስላል። አሁንም እየታሰበ ያለውና ምን አይነት እርምጃዎች ያስፈልጋሉ ባንተ እይታ? ከመንግስት በኩል እንግዲህ ተደጋጋሚ መግለጫዎች እየተሰጡ ነው። ክፋቱ ዓለም አቀፉ መገናኛ ብዙሀን የምንላቸው ይህን ሲሰሩት አታይም። የእርዳታ እህል የጫኑ ተሽከርካሪዎች ገቡ ሲባል አይሰሩም። የሰላም ሚኒስቴር ቅዳሜ ዕለት ያወጣው መግለጫ አለ። በርካታ ተሽከርካሪዎች የእርዳታ እህል ጭነው ወደ ትግራይ ክልል የገቡ ተሽከርካሪዎች አልተመለሱም። መውጣት ባለባቸው የጊዜ ገደብ ውስጥ ተደጋጋሚ ማስጠንቀቂያ በሰጥም ሊመለሱ አልቻሉ። ምን እየሰሩ እንደሆነም አሁን ማወቅ ያስቸግረኛል። ሚሊያ ማለት ከአሸባሪው ቡድን ጋርም አብረው እየሰሩ ሊሆን ይችላል ማለት ነው። በእርዳታ ስም ከዚህ በፊት ስናነሳቸው የነበሩ አሉ። በእርግጥ ከኢትዮጵያ ጎን የቆሙ ሀገራት በእርዳታና ዲሞክራሲን ላስተምር በሚል ሰበብ የፖለቲካ ፍላጎትን የጂኦ ፖለቲካ አቋምን የማራመድ ነገር ተገቢ አይደለም የሚልና ከባስማ ፕሮጀክት ጋር እንዴት ሊተሳሰር ይችላል በአንተ እይታ? እናፍታታ ይናሳ አው ጫና ለማሳደር ከሚሄዱበት ርቀት አንደኛው ነው። እንግዲህ የባስማ ፕሮጀክት እንደሚታወቀው ኢትዮጵያን እንደ ዩጎዝላቪያ ወይም ደግሞ መንግስት አልባ አገር የተበታተነች ሀገር የማድረግ እቅድን ይዞ የተነሳ ፕሮጀክት እንደሆነ እንዲሁም ማንሳት እንችላለን። ለዚህ ከሚጠቀሙባቸው መሳሪያዎች አንዱ ደግሞ የሀሰተኛ መረጃዎች ናቸው። የሀሰተኛ መረጃዎች በዚህ ጊዜ ያላቸውን ተጽዕኖ ማንሳት እንችላለን። ከጫፍ ጫፍ እንዴት ማነቃነቅ እንደሚችሉ ቀደም ሲል ያነሳ ነው። በአሶሺየትድ ፕሬስ አፍሪካ በኩል ይህ መረጃ ሲወጣ ብዙዎችን አስደንግጦ ነበር። ያገናዝባሉ እንኳን የምትላቸው የህብረተሰብ ክፍሎች ይህ መረጃ አስደንግጧቸው ነበር። ብዙዎቻችንም በዛው ረገድ ነበር። ቦታው ላይ ደውለን እውነታውን እስክናቅ ድረስ ብዙዎችን የሚያስደነግጥ መረጃ ነበር። ይህ ደግሞ የሀሰተኛ መረጃዎች ደግሞ ኋላ ላይ የሚፈጥሩትም ተጽዕኖ በዛው ልክ የሚገለጽ ነው። መንግስትንም ታማኒነት የሚያሳጣ የቱ ጋ ነው እውነቱ ያለው ብሎ ብዙዎቹ እንዲጠይቁ የሚያደርግ ነውና ይህን እንዴት መዋጋት እንችላለን የሚለው ነው ቁም ነገሩ። ባለፈው ሳምንት ስለ ዲጂታል ዲፕሎማሲ ስናነሳ ነበር። ተጽዕኖን በዛው ልክ የሚገለጽ ነው። በተለይ ዲፕሎማቲክ ማህበረሰቡ ኢትዮጵያ በተለያዩ ሀገራት አምናባቸው የላከቻቸው የዲፕሎማቲክ ማህበረሰብ አባላት ለዚህ ከፍተኛ አስተዋጽኦ አላቸው። እውነታውን ለዓለም አቀፉ ማህበረሰብ ከማሳወቅ አንጻር ከፍተኛ ተጽዕኖ አላቸው። ምክንያቱም እነዚህ ዓለም አቀፍ መገናኛ ብዙሀን እንዴት ተሳስረው ይሰሩ እንደነበር እንዲሁ ስናነሳ ነበር። የደህንነት መስሪያ ቤቶቻቸው፣ የውጭ ጉዳይ መስሪያ ቤቶች ቻቸው የሚፈጥሩትን ተጽዕኖ እውነትን እንዴት አዛብተው እንደሚያቀርቡ ለሚመግቧቸው ብቻ እውነትን
ለዛ አላማ ብቻ እንደሚቆም ቀደም ሲል ስናነሳ ነበር። ስለዚህ ይሄንን መዋጋት እንዴት ነው የምንችለው? የዲጂታል ዲፕሎማሲው በስፋት መሰራት አለበት። ዲፕሎማቲክ ማህበረሰቡ ሊሆን ይችላል። አሁን እንደያዝነው ዘመቻ የትዊተር ዘመቻ አጠናክረን ልንቀጥል እንችላለን ይገባናል። ቀደም ሲል እንዳነሳ ነው ግን መንግስትም በተለያዩ ቋንቋዎች አሁን 40 ቤት ጀመሩ አለ በፕሬስ ሰክሬታሪው በኩል በተለይም በውጭ ቋንቋዎች እንዲሁም ይሰጥ ማብራሪያ አለ። ይሄንን አጠናክሮ መቀጠል ዓለም አቀፍ መገናኛ ብዙሃኑን መዳፈር ይጠበቅብናል። ቀደም ሲል ያነሳናቸው እንዲሁ የመንግስት አካላት ነበሩ ለዓለም አቀፉ ማህበረሰብ በተለይም በመሟገትም ጭምር እውነታውን ለማሳወቅ የተሄደበት ርቀት እንዲሁ ስናነሳ ነበር። ስለዚህ ሀገሪቱ ላይ የሚፈጠረው ተጽዕኖ እጅግ ከባድ የሚባል እስከሆነ ድረስ እኛም ምን መከተበትን ሂደት በዛው ልክ ያሳደግን መቀጠል አለብን ብዬ ነው ማስበው። ይሄ አስሜ የባስማ ፕሮጀክት አንዱ እንትን እንግዲህ ግብ ኢትዮጵያን የማይተማመኑበት መንግስትን መሳል ነው። ያ ማለት አሁን ያለው በምርጫ ስልጣኑን እንደሚዝ ያረጋገጠው አካል አለ። መስከረም 20 መንግስት እንደሚመሰርት ይጠበቃል። በእርግጥ ገዢ ፓርቲ ነው። የጠቅላይ ሚኒስትሩ በገቡት ቃል ከተለያዩ የፖለቲካ ፓርቲዎች የስራ አስፈጻሚው መዋቅር ሊያካትቱ ይችላሉ። ግን ያ በጣም ጠንካራ መንግስት የሚመሰርት ነው። የሆነ ሆኖ ግን አሁን ያለው መንግስት ተአማኒነት የማሳጣት አንዱ ግባቸው እሱ ነው። ተአማኒነት ህዝቡ ባጣ ቁጥር ወደ ግጭት፣ ወደ አለመረጋጋት ወይም ደግሞ ወደ ተቃውሞ ይገባል። በዛ ሂደት መንግስትን መውረድ ይቻላል የሚል ሀሳብ ነው አንደኛው። በዛው ስናይ ከዚህ ከሰሞኑ የዲጂታል ወያኔ ሊያሰራጨው ይችላል ተብሎ ከሚታሰበው ዘመቻ ጋር በተያያዘ አንደኛው ጉዳይ ይህንኑ የሚያሳካ መሆኑን ያለን በተለይ ከረሃብ ጋር የተያያዘውን ፎቶ ስናስብ በጣም አስከፊ ፎቶዎችን እንዳልነው አሁን ላይ ያሉ አይደሉም። ምክንያቱም መንግስት የ5.7 ሚሊዮን ገደማ ዜጎችን ከ700 በላይ ሽፋን ራሱ ወይም ደግሞ ድርሻ ወስዶ እየመገበ በአሸባሪ ቡድን የቱን የሚያክል ፈተና ቢሆንም እንኳን በተለያዩ አጋር ድርጅቶች በኩል ለመድረስ እየሞከረ ነው። አማራ ክልል ላይ ያፈናቀላቸውን አማራና አፋር ያፈናቀላቸውን ከ500 ሺህ በላይ ጨምሮ ማለት ነው። እነዚሁን ሁሉ ስናስብ መንግስት ይህንን እየጣረ ግን ደግሞ እነዚህ ዓለም አቀፍ ተቋማትና የመጋቢያቸው የዲጂታል ወያኔ ክንፍ የሚያሰራጫቸው ፎቶዎች ህዝቡን ወደ ቅድም ሳሙኤል ወዳለው ይመልሰናል። ህዝቡን በጣም ወደ ስሜት ውስጥ የሚከቱ በጣም ብስጭት ውስጥ ሊከቱ የሚችሉ ፎቶግራፎች እንደሆነ እየታሰበባቸው ያሉት እና እነዛን ስናስብ ቀድሞ በተለይ የኢትዮጵያ መንግስት አጀንዳ ከመቀበል ይልቅ አጀንዳ መስጠት ላይ ምን ያክል ርቀት እየሄደ ነው የሚል ግምገማ አለ። በምን ያክል ርቀት አሁንስ ብንጓዝ ወይም ደግሞ በምን መልኩ ብንሄድ የበለጠ የኢትዮጵያ እውነት እያሸነፈ ይሄዳል ልንል እንችላለን? አዎ መንግስት መሻሻል ያሳየ ይመስለኛል። መጀመሪያ ከይ መረጃ የሚታፈን ይመስላል። ማለት ምን እየተከናወነ ነው እዚህ ሀገር፣ ጫናው ምን ይመስላል፣ ምን ሁኔታ ተፈጥሮ ነው ሰራዊቱ እንደዚህ ፈጥኖ የወጣው ምናምን ወዘተ የሚሉ ነገሮች፣ ከዛ በጊዜ ሂደት ግን ነገሮች እየጠሩ መጡና መጠነኛ መሻሻል ያለ ይመስለኛል። ግን ተከታታይ የሆነ መረጃ ያስፈልጋል። ሁሉ መረጃ አይነገርም በሳይንስም በነባራዊ ሀቅ ደረጃም። ግን ህዝብ ማወቅ ያለበት ነገር በልኩ መነገር መቻል አለበት። እሱ እየታየ ይመስለኛል። ቀደም ሲል የጠቀስ ነው ለምዕራቡ ዓለም ሚዲያዎችም ሆነ ለዛ አካባቢ ማህበረሰብ የሚሆኑ መረጃዎች በጠቅላይ ሚኒስትር ጽህፈት ቤት በኩል እየተሰጡ ነው። በመንግስት ደረጃም በዜና ሽፋን ሊሆን ይችላል፣ በመሳሰሉት መደበኛም መደበኛ ባልሆኑ መንገዶችም መረጃዎች እየወጡ ነው። ነገር ግን ይሄ በአንድ መዋቅር ተጠናክሮ መሰጠት መቻል አለበት። ተከታታይ ፈጣንና ተገቢ መረጃ ሰው ማግኘት መቻል አለበት። ምክንያቱም እነዚህ አይነት መረጃዎች ሰው በአንድ እንዲቆም ያደርገዋል፣ ውዥንብር ስነ ልቦናው እንዳይመታው ያደርገዋል። እነዚህ ነገሮች ተከላከልክ ማለት ደግሞ አገርክን የማዳን ዘመቻን አጠናክረ ትቀጥላል። እያየ ነው ያለነው ነገር እሱ ይመስለኛል አደለ? ከፍተኛ ቁጥር ያለው ወጣት የመከላከያ ሰራዊትን ተቀላቅሏል። አብዛኞቹ እየተመረቁ ነው የሚገኙት። ከትናንት በስቲያ እንግዲህ አይተናል። ቀጣይ ሆኗል። የኢትዮጵያዊነት ስሜት በከፍተኛ ሁኔታ አድጓል። እና ይሄ የሚሆነው ተገቢውን ተከታታይ ፈጣን መረጃ ስሰጥ ነው። እና መጠነኛ መሻሻል ቢኖርም ግን በጣም ማደግ መቻል አለበት። ግን እንደ ዜጋስ ምንድን ነው ማድረግ ያለብን? ዲጂታል ወያኔ ዝም ብሎ ሲፈነጭ ዝም ማለት የለብንም። ከፍተኛ ቁጥር ያለው ኢትዮጵያዊ የፌስቡክ ተጠቃሚ ነው። ፌስቡክ የመደብደቢያ ምንጭ የመሆኑን ያክል የመደብደቢያ ምንጭም ይሆናል። አንድ ሰው የሚጽፈው ነገር ከፌስቡክ ማህበራዊ ፖሊሲ አንጻር ችግር ካለበት ሪፖርት ማድረግ እንችላለን። በተደጋጋሚ መንግስት የእኛን ቴሌቪዥን ጣቢያ ጨምሮ ሌሎችን የመገናኛ ብዙሃን በመጠቀም ቅስቀሳ ሲያደርግ ነበር አደለ? ማህበራዊ ሁነቶች የሚያናጉ ግጭትን የሚቀሰቅሱ ወዘተ ወዘተ ጉዳዮች ሲያዩ ሪፖርት ያደርጉ ሚል አለ። ሪፖርት ማድረግ እንችላለን። በአንድ ጊዜ እኮ ማዘጋት እንችላለን። በተቃራኒው ግን አሁን ስለ ኢትዮጵያ አንድነት ህብረት
በነገር ላይ ለንደን ውስጥ ቤዝ ያረጋ አንድ ድርጅት አለ። ይሄ ድርጅት የኢትዮጵያን አንድነት የሚያቀነቅኑ ሰዎችን ፔጅ ብሎክ ያስደርጋል ሪፖርት በማስረግ። ብዙዎቹ አታያቸውም ለ30 ቀን ታገደብኝ ወዘተ ያሉ ይለጥፋሉ። ትልልቆቻችን ወጣቶችም ስለ ኢትዮጵያነስ ያቀነቅኑ ስለ ህብረት ስለ መከላከያ ስራይት ስለ ኢትዮጵያ መንግስት ሲለጥፉ ይታገደባቸዋል because ሌሎቹ ሰዎች ሪፖርት ስለሚያደርጉ ማለት። ስለዚህ እንደ ግለሰብ ማሰብ ያስፈልጋል። መንግስት የራሱ ሚና መወጣት አለበት። እንደ ዜጋ ኢትዮጵያን ዝም ብለን ተጥደን ላለባሌ ነገር ስናወለው ማቸስ ጠቃሚም ጠቃሚ ያልሆነ ነገርም አለ አይደለ? ሁላችንም እናደርገው። ስለዚህ ጠቃሚ ጠቃሚ ነገሩ ላይ መሳተፍ መቻል አለብን። በዛ መንገድ ይፋ ማድረግ ያለብን ይመስለኛል።